ሰላም ሰላም ውድ ተማሪዎች እንግዲህ ዛሬ ደግሞ የስምንተኛ ክፍል ጀነራል ሳይንስ የሚለውን ትምህርት ወይም ሁሉንም ሳይንስ ያቀፈ ትምህርት ቆንጆ ትምህርት ነው። እናንተም ይሄንን ትምህርት በደንብ መዘጋጀት አለባችሁ። ይሄ ትምህርት በውስጡ ኬሚስትሪን፣ ፊዚክስ እና ባዮሎጂን አጠቃሎ የያዘ ትምህርትና ስለ ሳይንስ ሞር ዲቴል የምትረዱበት ትምህርት ስለሆነ በስምንተኛ ክፍል ሁሉንም ክላዊ ፈተናዎች ላይም አሪፍ ጥያቄዎች ከዚህ ትምህርት የምትጠየቁ በመሆኑ እናንተም በደንብ መዘጋጀት አለባችሁ። እንግዲህ ያው ስምንተኛ ክፍል ተማሪዎች ዛሬ እንግዲህ ለእናንተ ይዘንላችሁ የመጣ ነው ዩኒት 2 ስለ ኮምፖዚሽን ኦፍ ማተር የሚለውን ዩኒት ይዘንላችሁ መተናል። እንግዲህ ይህንን ዩኒት አብረን እንቀጥላለን። እናንተ እንግዲህ ዩቲዩብ ቻናላችንን ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት አይለየን ያለን አብረን ምንቀጥል ይሆናል ማለት ነው። በዛሬው ክላሳችን ስለ 2.1 ለሰናችንን የምንጀምር ይሆናል ማለት ነው። So 2.1 the lesson thinking about the early composition of matter. ይሄን ወደ ኋላ መለስ ብለን ስንመለከት historical background አንፃር ስንመለከት አሁን በአዲሱ ካሪኩለም ላይ እየተማርን ባለንበት ሰዓት ሆኖ ሳለ ግን just ወደ ኋላ ክላም አድርገን በመናሰብበት ሰዓት ላይ እንዴት ነው ስለ historical backgrounds of composition of matter ከምን ነገር ነው የተሰራው? ማተር ማለት ቁስ ነው። ኮምፖዚሽን ማለት ውቅረት እንደማለት ነው ወይም የስብስቦች ማለት ነው። እንግዲህ ይሄንን ስላችሁ በሰባተኛ ክፍል ይሄንና መሰል ዲፊኒሽኖችን አውቃችሁ እንደመጣችሁ ተስፋ አደርጋለሁ። እንግዲህ lesson 1 አንድ ነገር ምነግራችሁ ነገር ተማሪዎች ሁሉ ጊዜ አክቲቪቲዎችን መስራት በጣም ይጠቅማል። አክቲቪቲዎችን መስራት ለምን ይጠቅማችኋል ስላችሁ ቀጥሎ የሚመጣው ለሰን ከዛ አክቲቪቲ ነው ያን አክቲቪቲ ሰራችሁ ማለት ቀጥሎ ከዛ አክቲቪቲ የሚመጣውን ለሰን ሞር ዲቴል ያወቃችሁ ስለሚትሄዱ ሁሉ ጊዜ አክቲቪቲዎችን መስራት አለብን ማለት ነው። we try to activity 2.1 and appreciate ምናደርግበት ለሰን አለ። ሁለት ጥያቄዎች ቀርቦልናል። the first one is what is matter? ማተር ማለት ምን ማለት ነው የሚለውን ነገር እናንተ ማስተዋል አለባችሁ። ኖት ማስታወሻ ደፍተር ይዛችሁ መልሳችሁን ጻፍ አድርጉ። እንግዲህ ማተር ማለት ቁስ ነው። ቁስ ከምን ነገሮች ነው የተሰራው የሚለውን መልስ መመለስ አለባችሁ። እንዲሁም ማተር ራሱ ምን ማለት ነው የሚለውን መልስ መመለስ አለባችሁ። ማተር የምንለው በአማርኛ ቁስ ነው። ቁስ እንግዲህ ማንኛውም ነገር ቦታ ሊይዝ የሚችል ክብደት ያለው እንዲሁም ይዘት ያለ ነገር ቁስ ብለን በኬሚስትሪ እንጠቅሳለን። ለምሳሌ እኛም የሰው ልጆችም ከቁሶች መካከል አንደኞች ነን። ስለዚህ ቁስ ማለት ምን ማለት ነው የሚለውን መመለስ አለባችሁ። matter is anything that can occupy a space and it has volume የሚለውን ዴፊኒሽን በሰባተኛ ክፍል እንደውም ተምታስተውሱ ከሆነ ተምራችሁ መታችኋል። እንደገና ደግሞ ማተር ወይም ቁስ የተሰራው ከምንድን ነው የሚለውን ነገርም ስታስተውሱ በሰባተኛ ክፍል ጀነራል ሳይንስ ትምህርታችሁ ላይ what is matter የሚለውን ስታስተውሱ ማተር ከምን ነገር ነው የተሰራው የሚለውን ይሄንንም ታስተውሱት መልሱን ትመልሳላችሁ ማለት ነው። እኛ በዛሬው ክላሳችን ስለ early backgrounds of ስለ ማተር ምንመለከተው ይሆናል ማለት ነው። the early recorded discussions of the basic structures of matter የሚለውን ስንመለከት እንግዲህ ማተር እንዴት ነው የመጣው ማተር ከምን ነገር ነው የተሰራው የሚለውን እንመለከታለን። the basic structures of matter የምንላቸው ማተር ቤዚክ ስትራክቸሩ ምንድነው ከምን ነገር ነው የተሰባሰበው ወይም ከምን ነገር ነው የተመሰረተው የሚለውን the matter comes from the ancient Greek philosopher. እንግዲህ ancient Greek ጥንታዊ የግሪክ ፈላስፋዎች ወይም philosophers the scientists of their days of them urged that matter is continuous የሚለውን አንዳንድ ሳቢዎች ቁስ ይቀጥላል የሚለውን ዴፊኒሽን ይሰጡ ነበር። matter is continuous ይል ነበር። it could be divided endlessly ያ ማለት ማተር ኮንቲኒየስሊ ነው ማለት it divided endlessly መጨረሻውን ልናይ አንችልም። ለምሳሌ አንድ ዳቦ ወሰዱና ስትቆርጡት መጨረሻው ልታገኙ አትችሉ ማለት ነው። that means endless or matter is continuous የሚለውን ዴፊኒሽን ነው የሚነግሩ into the smaller piece. smaller piece በምትቆርጡበት ሰዓት ላይ the other believe that the matter is discrete የሚለውን matter cannot be infinitely divided. ይሄ ማተር አንዱ ደግሞ ምን ይላል ማተር is discrete ነው ስንል ማተር ምን መሆን አይችልም ሊሸነሸን ሊከፈል አይችልም። ማተር cannot be infinitely divide መሆን አይችልም ማለት ነው ብሎ ያምናሉ። እነዚህን ሁለት ነገሮችን ማስተዋወስ አለባቸው። እንግዲህ ሁለት ወሳኝ ሳይንቲስቶችን አይምሯችሁ ላይ ይመጣል። ዲሞክራቶስ እና አሪስቶትል የሚባሉ ሳይንቲስቶች አሉ። ዲሞክራቶስ የሚባል ወይም የግሪክ ፊሎሶፈር ነው። ይሄ ግሪክ ፊሎሶፈር
460 እስከ 370 BC አካባቢ ላይ that express የሚያደርገው the belief that all matter consisting of very small indivisible particle ሁሉም ቁሶች በውስጣቸው በጣም ጥቃቅን የሆኑ የማይሸነሸኑ ክፍል ንዑሳን ያዙ ናቸው ብሎ ያምናል so which name it called atomos ተብሎ ይጠራሉ atomos ማለት uncuttable ለማለት ነው believe that the meaning that uncuttable or indivisibly so indivisible ማለት ሊሸነሸን ሊከፈል የማይችል ማለት ነው so ይሄ የዲሞክራቶስ definition ነው he thought of the atom as moving particles that differ in the shape so እንግዲህ በሼፓቸው ይለያያሉ በሳይዛቸው which could join together accordingly Democritus matter is discrete የሚለው so አንደኛው ደግሞ አርጉሜንት በማከላቸው አርጉሜንት የሚያደርጉበት ወይም ሚከራከሩበት አሪታቸው ምንድነው የአሪስቶትልና የዲሞክራቶስ ሐሳባቸው ምንድነው የሚለውን ስንመለከት አሪስቶትል እንግዲህ ከ384 እስከ 324 before Jesus Christ ወይም BC አካባቢ ላይ that matter is divided into smaller land ወይም ማተሮቹ በስሞለር እንግዲህ ዲሞክራቶስ ሊሸነሸን ሊከፈል አይችልም ይላል ወይም matter is discrete የሚለውን ሲከተል አሪስቶትል ደግሞ matter divided into smaller land ወይም የመጨረሻ smaller part ይከፈላል ይሸነሸናል ብሎ ይናገራል ማን አሪስቶትል ነው the divisions of continuous forever ይሄ እንግዲህ forever continuous ይቀጥላል ማለት ነው without any limits ምንም አይነት ገደብ የለው ማለት ነው he did not believe in the microscopic building particles so በማይክሮስኮፒክ በሆነ ቁሶች መካከል በዛ believe አያረግም therefore according to the Aristotle matter is continuous በአሪስቶትል definition መሰረት ቁስ ወይ ማተርን በምንመለከትበት ሰዓት ላይ ማተሮቹ continuously divide ይሆናሉ ግን based on the definitions of Democritus ስንመጣ ማተሮቹ discrete ናቸው ወይም discontinuous ናቸው ብለው ያምናሉ and he believed the matter consisting of combination of the fire air and water ብለው ያምናሉ so matter ወይም ቁስ የተፈጠረው ምን ብሎ ነው የሚያምነው አሪስቶትል fire እሳት ነው air ደግሞ አየር ነው እንደውም water ከነዚህ ነገሮች ኮምባይን እንደሆነ ነው የሚያምነው ማለት ነው ይሄ ማን ነው እንደዚህ ብሎ የሚያምነው አሪስቶትል ነው ማለት ነው so እንግዲህ የሁለቱንም ሳይንቲስቶችን በደንብ መረዳት አለባችሁ ሰው የሁለቱም ሐሳባቸው ምንድነው የሚለውን አሁንም ምነግራችሁ አክቲቪቲ ላይ ምንም መቀለድ አያስፈልግም አክቲቪቲ መስራት ማለት በጣም ይጠቅማችኋል ማለት ነው ተማሪዎች አክቲቪቲን ከሰራችሁ በኋላ ማይንዳችሁን ስታርት አፕ ስለሚያደርግ so አሁን አክቲቪቲ 2.21 ን መስራት አለባችሁ እንግዲህ አክቲቪቲ 2.2 ላይ if the matter is divided in that is subdivided again what would ultimately be obtained so እንግዲህ እንዲላል አንድ ቁስ ተወስዱና if the matter is divided ሲሸነሽኑት እንደገና ያንን ደግሞ በንዑሳን ክፍል ስትሸነሽኑት አሁንም በንዑሳን ክፍል ስትሸነሽኑት ምን ነገሮችን ልታዩ ትችላላችሁ የሚለውን ነገር ለናንተ ትችላላችኋለሁ accordingly the Aristotle believe ምን ይመስላል እንደውም የዲሞክራቶስ believe ምን ይመስላል የሚለውን ለናንተ ትችላላችኋለሁ አክቲቪቲዋን ሰርታችሁ ይለፉ ምከብድ ከሆነ በኮሜንት ቦክስ ያሳውቁልኝ ሰው አሁን ደግሞ ደስ የምትል አንድ ሰንጠረዥ ይዛንላችሁ መተናል 2.1 the comparison between discrete and continuous የሚላለ መጀመሪያ ላይ እንግዲህ አሪስቶትልና ዲሞክራቶስ አሩግ የሚያረጉበት አይዳ ነበር so ያንን አይዳ ደግሞ በሰንጠረዥ ላይ discreteness theory and continuous theory ይላል so discreteness theory የሚያምነው በፕሮፖዝ የተደረገው በዲሞክራቶስ ሲሆን continuous theory ደግሞ ፕሮፖዝ የተደረገው በአሪስቶትል ነው ያንን ማወቅ አለባችሁ ዲሞክራቶስ ማተሮቹ ምንድናቸው uncuttable ናቸው ሲል አሪስቶትል ደግሞ matter is infinitely divisible ነው ወይም ሊሸነሸን ሊከፈል ይችላል ማለት ነው ብሎ ያምናል so there is limit which matter is broken ማተሮችን ሊሚት ያደርጋል ማን discreteness theory ግን matter is infinitely divided የሚሆነው በማን ፕሮፖዝ የተደረገው አይዲያ ነው በአሪስቶትል ፕሮፖዝ የተደረገው አይዲያ ነው so believe that the existence of atom የአተሞች መገኘት ላይ የሚያምን ሳይንቲስት ነው ማን ፊሎሶፈር ዲሞክራቶስ የሚባለው ግን ይሄ ደግሞ continuous theory ላይ በአሪስቶትል ፕሮፖዝ የተደረገው አይዲያ ምንድነው ሪጀክት ያደርጋሉ the ideas of የአተምን አይዲያ የአተምን ሐሳብ ይቋወማል ማለት ነው እንግዲህ እዚች ጋር አንድ ኤክሰርሳይዝ 2.1 ላይ
አንድ ጥያቄ ተቀምጦልናል በደንብ ይሄንን ጥያቄ መመለስ አለባችሁ ከዚህ ለሰን በኋላ you try to appreciate after this lesson ይሄንን ለሰን ከተማራችሁ በኋላ እንግዲህ compare and contrast the continuity and discrete theory እዚህ ጋር አንድ ምነግራችሁ ነገር መጀመሪያ ላይ ሁለቱን ኮምፔር ታረጋላችሁ እንደገና ኮንትራስት የሚያረጋችሁ ሐሳብ ምንድነው የሚለውንም ትጽፋላችሁ ታወዳድሩና continuity እና discreteness theory of matterን ዲቴል እንድትጽፉ ነው ኤክሰርሳይዝ 2.1 የመጀመሪያውን ኤክሰርሳይዝ መስራት አለባችሁ ማለት ነው እኛ ሌላኛው ሌሰን ላይ ስንመጣ inside 2.2 ላይ inside of an atom የሚለውን ሌሰን ስንመለከት so እንግዲህ after completing this lesson or this section you will able to understand 2.2 ላይ በመንመጣበት ሰዓት ላይ ይሄንን ሌሰን ከቨር ካረጋችሁ በኋላ የምትጠየቁት ጥያቄዎች describe the structures of atom የአተምን structure ወይም የአተምን ውቅረት በምን አይነት ፎርም እንደ like nucleus containing proton neutron and surrounded by electron and shell's energy level የሚሉትን እነዚህን መመለስ አለባችሁ again state the relative charge approximate relative mass of proton neutron and electron እነዚህን ማወቅ አለባችሁ draw the hydrogen atoms including the locations of proton የፕሮቶኖች የሚገኙበት እንዲሁም ኤሌክትሮኖችና respect in the nucleus አካባቢ ላይ surround ያደርጉት ኤሌክትሮኖች የት አካባቢ ላይ ነው ፕሌስ ማድረግ ያለባቸው የሚለውን እንደገና ዲፈረንሺየት ማድረግ አለባችሁ between the mass number and atomic number so what is the difference between mass number and atomic number የሚለውን ይሄንን መለየት መቻል አለባችሁ so እኔን መለየት ከቻላችሁ ከዚህ ለሰን በኋላ ስለ አተም የተለያዩ ጥያቄዎችን ትጠየቃላችሁ ማለት ነው እንደውም determine the proton number ፕሮቶን ነምበሮችን ለዩ ትባላላችሁ እንደውም ኒውትሮን ነምበሮችን ኤሌክትሮን ነምበሮችን ለዩ ትባላላችሁ ያንን መመለስ መቻል አለባችሁ ከዚህ ለሰን በኋላ so ይሄንን ለሰን ስንጀምር what are the two parts of atom so ይሄንንም አክቲቪቲ መመለስ አለባችሁ so atom ሁለት ወሳኝ የሆኑ ክፍሎች አሉት ወይም አካላት አሉት እነዚህም እነማን ናቸው የሚለውን መልስ ከዚህ ለሰን በኋላ እናንተ በኮሜንት ቦክስ ላይ ያስቀምጡልኝ an atom is consisting of tiny dense nucleus so አተሞቹ በጣም ቲኒ ከሆነው density nucleus surrounded by ኤሌክትሮኖች ይደረጋሉ ይሄ ኒውክለስ እንግዲህ the central part of atom ነው so surround ወይም የሚሸፈነው በኤሌክትሮን ነው ኤሌክትሮኖች እንግዲህ around the external part of the atom ነው surrounded የሚያደርጉት ወይም የከቨር የሚያደርጉት are spread throughout the relatively large volume of space around the nucleus ናቸው so the nucleus containing positively charged ነው ወደ ቻርጆች ስንመጣ nucleus positively charged በሆኑት surrounded ይደረጋሉ so ይሄ ደግሞ ማን ነው proton that found inside the nucleus ውስጥ የሚገኝ ነው so ስለ ኒውትሮን በመናወራበት ሰዓት ላይ ይሄ ኒውትሮን chargeless ነው ግን የሚገኘው nucleus ውስጥ ነው so nucleus ውስጥ ያሉት ፕሮቶን እና ኒውትሮኖቹ ኒውክሊዮነስ ተብለው ይጠራሉ ግን ፕሮቶኑ positively charged አለው ኒውክሊየሱ ግን ኒውትሮኑ ግን chargeless ነው ያንን ማሰብ አለባችሁ so it's positively charged the electrons are negatively charged ነው ኤሌክትሮኖቹ negatively charged ናቸው outside ላይ ነው revolve የሚያደርጉት because the amount of positive charge on the proton equals to the amount of negative charge on the electron ነው እዛኔ the neutral atom has equal ስለ neutral atom ምንም አይነት ቻርጅ ያልተቀበለ ወይም ቻርጅ ያልሰጣና ቻርጅ ያልተቀበለ neutral ይባላል so ያ ማለት ኔጌቲቭ ቻርጁና ፖዚቲቭ ቻርጁ እኩል ናቸው ማለት ነው እዛኔ ኒውትራል አተም ብለን ነው መጥቀስ ምንችለው ማለት ነው ያንን ማስተዋል አለባችሁ ማለት ነው ያንን ማስተዋል መቻል አለባችሁ the amount of negative charge እና amount of positive charge እኩል ከሆነ ይሄ አተም ኒውትራል ነው ብለን ነው መጥቀስ የምንችለው ማለት ነው electron proton and neutrons have approximately the same mass are about 1800 times more massive than electron ናቸው ኤሌክትሮንን እንግዲህ ከማሱ አንፃር ስናየው በጣም the smallest ነው this means the most of mass of an atom is in its nucleus አብዛኛው የማሱ የአተሞች ማስ የሚገኘው በኒውክሊየስ ውስጥ ነው however the most of volume of atom is occupied by አብዛኛው የይዘቱ ሽፋኑ ከበር የሚደረገው ግን በኤሌክትሮን ነው so let us try to see ይሄንን ስንመለከት እንግዲህ inside in the atom or that the nucleus is surrounded by neutron እና በፕሮቶን surrounded ይደረጋል ይሄ ደግሞ ቶታሊ እቺኛው ሽፋን
ኒውክለስ ትባላለች እቺ ሰው እቺ እንግዲህ እቺ ኒውክለስ ነች የምትባለው ሶሪ እንትኑን ልቀይር እቺ ነች እንግዲህ ኒውክለስ የምትባለው ሰው ኒውክለስ ውስጥ እንግዲህ ፕሮቶን እና ኒውትሮን አለ እንደነገርኳችሁ ፕሮቶናችን ፖዚቲቭሊ ቻርጅድ ነው ኒውትሮናችን ደግሞ ቻርጅለስ ነው ኤሌክትሮናችን ይሄው አውተር ሳይድ ላይ ነው ሪቮልቭ ያደርጋ ያለው ሰው እነዚህ ናቸው ኤሌክትሮኖቹ እነዚህ ኤሌክትሮኖች ናቸው ሰው እነዚህ ደግሞ ምኖች ናቸው ኒውክለስ ውስጥ ነው የሚገኙት ማለት ነው ስንመለከት እንግዲህ ሰው ዲያግራማቲክ ሪፕሬዘንቴሽን በዲያግራም ሪፕሬዘንት የተደረገችውን የተመለከተን ነው የምንገኘው አሁንም ይሄንን አክቲቪቲ መስራት መቻል አለባቸው ማለት ነው so atoms possess internal structure that they are made up of even smaller particles ናቸው so atom የሚለው ወይም ከዚህ በፊት በግሪክ ፕለስ አፕሮች ስታርቲንግ ፖይንት ላይ ስናያቸው የነበሩት እንግዲህ ከስሞለር ፓርቲክል ወይም በጣም ቲኒ ከሆኑ ፓርቲክሎች ነው አተሞች የተሰሩት which call subatomic particle so subatomic particle ምንላቸው እንግዲህ ኤሌክትሮን proton and neutron የምንላቸው these are the subatomic particle ናቸው very small ናቸው ምንላቸው this is the building block of atom ምንላቸው an atom is containing the three fundamental subatomic particles ናቸው three fundamental subatomic particle ምንላቸው proton neutron እና electron ናቸው ማስታወስ አለባቸው an atom has definite number of proton አላቸው electron እንዲሁም neutron አላቸው this is the structures of atom describes how these particles እነዚህ ፓርቲክሎቹ እንዴት አሬንጅ ሆነዋል የሚለውን ነው የሚነግረን the relative charge of proton +1 ነው relative chargeውን ስንመለከት the electron is assigned -1 ነው ቻርጇ the neutron is assigned 0 ነው ወይም chargeless ነው since the atom has equal number of proton and electron it is electrically neutral ምንም አይነት ቻርጅ ካልተቀበለ ካልሰጣ number of proton and number of electron እኩል ናቸው ማለት ነው ፕሮቶን as the mass of ይሄንን ማስታወስ አለባችሁ እንግዲህ የፕሮቶንን ማስ በምንመለከትበት ሰዓት ላይ 1.673 times 10 the power of -24 በጣም ቲኒ ነው ማለት ነው ይሄን ቁጥርን ስትመለከቱ በጣም ቲኒ ነምበር ነው በጣም this one is the smallest number gram ነው and neutron has also 1.675 times 10 the power of 24 -24 gram ማለት ነው that's the proton and the neutron are almost the same ናቸው since the mass of electron is very small ነው mass of electron ስንመለከት በጣም small ነው እንግዲህ 9.109 times 10 the power of -28 gram ነው ከሌሎች አንፃር ስንመለከት በጣም ማሱ ስሞል ነው ከፕሮቶን እና ከኤሌክትሮን አንፃር ማለት ከኒውትሮን አንፃር ስንመለከት it is mass is assumed that the negligibly approximate to 0 ነው ማለት ነው ይሄ 10 the power of -28 ማለት በጣም ወደ 0 የተጠጋ ቁጥር ነው ማለት ነው እንግዲህ so basically ስንመለከት it is 200 ማለት 2000 times less heavy than both ኤሌክትሮንን ከፕሮቶን እና ከኒውትሮን አንፃር ስንመለከተው 2000 እጥፍ ነው የሚያንሰው so በጣም የሚገርም ነው ማለት ነው so 2000 times less heavy than both proton and neutron ማለት ነው ይሄንን ስንመለከት so እንግዲህ አሁን እዚህ ጋር ይሄንን ሰንጠረዥም ማወቅ አለባችሁ the nature and location of subatomic particle የሚለውን ማወቅ አለባችሁ name of particle ምንላቸው particle በነገራችን ላይ particle እና ኤነርጂ ልዩነታቸው ምንድነው የሚለውን ኮሜንት ቦክስ ላይ ያሳውቁኝ so particle ስንል like nucleus አንድ የሆነ የራሱን የቻለ particle ነው ኤሌክትሮንም particle ነው ኒውትሮንም particle ነው so እነዚህን ደግሞ ማወቅ መቻል አለባችሁ ሎኬሽኑ ፕሮቶን የሚገኘው ኒውክለስ ውስጥ ነው ኤሌክትሮን ደግሞ አውትሳይድ ኒውክለስ ውስጥ ነው የሚገኘው ኒውትሮንም ኒውክለስ ውስጥ ነው የሚገኘው አክቹዋል ማሳቸውን ስንመለከት 1.67 times 10 the power of -24 የፕሮቶን ክብደቷ ነው ግራም ነች
የኤሌክትሮኑን ክብደት ስንመለከት 9.109 times 10 the power of minus 28 ግራም ነው ይሄንን ስንመለከት አክቹዋል ማሱ so ኒውትሮንም እንዲሁም 1.67 times 10 the power of minus 24 ግራም ነው ሪላቲቭ ማሳቸውን አንጻራዊ ክብደታቸውን ስንመለከት እንግዲህ ፕሮቶን ማሱ ወደ 1 ነው የኤሌክትሮንን ማስ ስንመለከት 0.0055 ወደ 0 approximately ወደ 0 የሚጠጋ ነው ኒውትሮን ማስ ደግሞ ሪላቲቭ ማሱን ስንመለከት approximate ስናረጋው ወደ 1 ይጠጋል so actual chargeአቸውን ስንመለከት እንግዲህ የፕሮቶንን actual charge ስንመለከት 1.6 times 10 the power of minus 19 ኩሎም ነው ይሄንን እንዲሁም የኤሌክትሮንን ቻርጅ አሁንም ስንመለከት minus 1.6 10 the power of minus 19 ኩሎም ነው actual chargeውን ስንመለከት relative chargeውን ስንመለከት ፕሮቶን ፖዚቲቭ ፕላስ ነው ኤሌክትሮን ደግሞ ማይነስ ቻርጅ ነው ያላቸው ኒውትሮን ደግሞ ስንመለከተው ቻርጅለስ ነው actual chargeውን ስንመለከት እንግዲህ ተማሪዎች በዛሬው ክላሳችን የነበረን ክላስ ይህን ይመስል ነበር በሌላ ቪዲዮ እስከምንገናኝ እንግዲህ በቀጣይ ደግሞ ስለ አቶሚክ ነምበር እና ማስ ነምበር ዲቴል ምንመለከት ይሆናል ዩቲዩብ ቻናላችንን ሰብስክራይብ ላይክ ሼር ኮሜንት ሼር አይለየን እንዲሁም አክቲቪቲዎችን በመስራት ስለ አክቲቪቲዎችና ኤክሰርሳይዞች ግልጽ ያልሆኑ ጥያቄዎች ካሉ በኮሜንት ቦክሳችን አሳውቁን